الحمد لله رب العالمين. الله سبحانه وتعالى لتكبر ورمضان ورادرسون لسوم سلابك كان الله لنا مسكنا لنا إن شاء الله. الحمد لله رب العالمين. الله يكبل نسراتنا تنشم هنا الله كتكبلات تلقناش بزوت سرتوا الله قال تكبروا لنا وقايلنا لزي الله سبحانه وتعالى تنشم نسراتنا الله يكبل إن شاء الله. رأسون يبرنامين رأس دايات وسارعوا إلى مغفرة من ربكم تشكد دمون سلاشكد الدم النار على الإنزار إن شاء الله سلا وددر النار على قرآن هنا سنة النبي عليه الصلاة والسلام نقرج اشكد الدم اللي ميعبر تابتو بتعم بركات آيات شنا حديث وشنا جينا مشكد آدم بل طول ما جيني ترت مدرك يسولج يتفطر بحري دوم من ميبال الله سو ما نم اندي بل تو اي فلقم اي فكبم كما نم بفيت ما مهن بفلقو لجو بچان اندي فكد اندي قدمو بفلقو يبال لجي كني بلا يكونو مايت فلقات ሁላችንም እንደዛ አለ ማለት ማንንም ሰው ግን ቀድሞት ማየት አይፈልግም እሱ ቀዳሚ መሆን መፈለግ የሰው ልጅ ተፈጥሯዊ ባህሪ ዛሬ የምናወራው ሽቅድድም ዛሬ የምናወራው ውድድር ለየት ያለ ውድድር በዱንያ ላይ ምን ሽቅዳደመው እሱ ነገር ያስፈልገን ማለት ነው እየሰራ ነው ليلى يزنك أنا مشكلة دم زاري النهل إن شاء الله زاري من النهل وردر مسارتاوي جن يتزنك أنا وردر إن وردر بحاري من دناو من ماله تاچنناو شل ما توس من دناو وردر ولا عشنا في لمهن من استراتيجي من التكم من عينت من كنوج من التكم فا إذا عشنا في هون تشل لا من هون اللذ بلون إن شاء الله نال بإذن الله ሁላችንም ይሄን መሐደራ ስንከታተል እኔም ተናጋሪው እናንተም አድማጮቹ አንድ ንያ እንዲኖረን እንፈልጋለን ኢንሻአላህ እኔም የምናገረው እናንተም የምታደምጡትን በህይወታችን ለመተግበር ነይተን አድርግ ኢንሻአላህ የእውቀት ችግር ዘመናችን ላይ የለም አይዋል ይኸው ሁላችንም ኢንፎርምድ ነን ኢንፎርሜሽን ችግር የለብንም ያንን ነገር ግን ወደ ተግባር ማውረድ ላይ ግን በጣም ሲይዘን ይገኛል ይታያል አይደል ልቸገራል ተግባር ምን ይፈልጋል የቀልብን አዚማ ይፈልጋል የቀልብን ቆራጥነት ይፈልጋል 10 ሰዓት ላይ ፍላይት ያለበት በረራ ያለበት ሰው ከሌሊቱ 7 ሰዓት ጀምሮ እንቅልፍ አይወስደው ቆርጧል መጓዝ ወስኗል ስለዚህ በረራው እንዳታመልጠው ሌሊቱን በሙሉ እንደባነነ ያጥራል አይደል ሰዓት ይሞላል ቀስቅሱኝ ይላል አንተ ማአት ነገር ያለው ለምን ውስጡ ቆርጧል ያንን እንቅልፉን የመቋቋም አቅም ይፈጠራል ስንወስን ማለት መስራት መተግበር በወሰን ጊዜ አላህ Subhanahu Wa Ta'ala ይከፍትልናል ኢንሻአላህ والذين جاهدوا فينا ለነህዲየነሁም ሱቡለና ወኢነላህ ለማዕል ሙስሊም በእኛ መንገድ ትግል የሚያደርጉ ሰዎች የሚለፉ ሰዎች የሚጥሩ ሰዎች እኛን መራቸዋለን ነው ብሎ አላህ Subhanahu Wa Ta'ala አላህ ቃሉን የሚያጥፍ ጌታ ነው እኛ ቦታው ላይ እስከተገኘን ድረስ አላህ Subhanahu Wa Ta'ala ይመራናል ኢንሻአላህ ስለዚህ የምንሰማቸው መሐደራዎች በተለያየ አጋጣሚ የምንማራቸው ነገሮች ስንቀመጥ ጀምሮ ዕውቀት ለመሰብሰብ በሚል ንያ መቀመጥ የለብንም በምን ንያ ነው የሚያስፈልገን አውቀን ለመስራት በሚል ንያ ኢንሻአላህ መቀመጥ በእዝኒላህ ዝግጁ ነን አይደል አላህ Subhanahu Wa Ta'ala በተለያየ ቁርአን አንቀጽ መሽቀዳደር እንዳለብን መጣር እንዳለብን መልፋት እንዳለብን ያሳስበናል አላህ Subhanahu Wa Ta'ala سابقوا الى مغفرة من ربكم وجنة عرضها السماوات والارض
وجنتين عرضها كعرض السماء والأرض كعرض السماء والأرض. جزاك الله خير حافظ سلال الذي في تلوت سلاي داستكاكل. سابقوا إلى مغفرة من ربكم ودقيتات إذنت تشكد آدم إلى الله سبحانه وجنة عرضها كعرض السماء والأرض صفاتها عند سماينا مدر يسفات هنا جنة لمورس تشكد آدم الله سبحانه وتعالى. بل لا يقرأ عن آياتكم وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض. ወደ ጌታችን እዝነትና ወደ ጀነት ፍጠኑ ቸኩሉ ተቻኮሉ ኢላ አላህ ሱብሃነሁ ወተዓላ። በሌላ የቁርአን አያ ላይ ምን ይላል? ወሳቢቁነ ሳቢቁነ ኡላኢከል ሙቀረቡን ኢላ አላህ። ቀዳሚዎቹ ተሽቀዳዳሚዎቹ በኸይር ነገር ላይ የሚሽቀዳደሙት ሰዎች እነሱ ናቸው ወደ እኔ ቅርብ ባለማሎች ኢላ አላህ። بل إلى القرآن آيات فاستبقوا الخيرات إلى الله ملكا من تشكد له إلى الله سبحانه وتعالى. شكد الدم يا ملكا مسرى شكد الدم أيها الأخوة شكد الدم سنة ورازي بوت علي منه ولا الدرو ملكا من أقرب ما أدرك بعبادة لولي جلال صلاة صوم حج زكاة يما سأسلتون عبادة وجبة مدرس ليوني جلال بمعاملات جن ليوني جلال معاملات سن الدقمو بر الوالدين ولا جوج حق ما كبر ليتيموج ملكام نقر موال لقور بيت دق مسرات لسولج ملكام موال قار يتعازو سراوات جن مالتات جنو ሶስተኛው አኽላቅ ጋር የተያዘ ጉዳይ ነው። አማናችን፣ ስድቃችን፣ እውነተኝነታችን፣ ቃል ኪዳን ማክበራችን፣ የሰዎችን ሐቅ መጠበቃችን በእነኚህ ነገሮች ማለታችን ነው። አልዓዳ ሌላው ደግሞ በእለት ከእለት ውሏችን ጋር የተያዘ በንግድ ስራችን፣ በኒካህ በጋብቻችን፣ በቤተሰባዊ ህይወታችን፣ በሁሉም ነገራችን ስላለ መልካምነት ነው እያወራን የምንሽ ቀዳን ደግሞ በእነኚ ዘርፎች ነብያችንም አለይሂ ሰላቱ ወሰላም በሐዲሳቸው በመልካም ነገር መሽቀዳደም እኔ ቀድም ብሎ ኢኒሼቲቭን ቀዳሚነቱን የመውሰድን ሚና በተለያየ መልኩ ነብይ ሰለላሁ ዐለይሂ ወሰለም ግፊት አድርገዋል። ሰለላሁ ዐለይሂ ነብይ ሰለላሁ ዐለይሂ ወሰለም ملادو بحديثاتشو يقال لصاحب القرآن اقرأ وارتقي. قرآن لم يقرأ لم يحفظ سو يقام كان جنة لا يبالا اقرأ وارتقي كرا ودلا يكفب عمبم كفي يالك درجة هنكتل ورتل كما كنت ترتل في الدنيا دنيا لاي አስተካክለ ቁርአንን ታነብ እንደነበረው አሁንም አንብብ ይባላል። فإن منزلتك عند آخر آية تقرأها ያንተ ደረጃ መጨረሻ መቅራት የምትችልበት አያ ድረስ ነው ይላል አላህ Subhanahu Wa Ta'ala። ጀነት ውስጥ ሲገባ አንድ ቁርአንን የሐፈዘ ሰው ቁርአንን የሚቀራ ሰው ምን ይባላል? ቅራ በቀራው አያ ልክ ከፍ ይላል ተይዳለ أنت يمجر رشا درجة يمجر رشا يكرهو يا قرآن آيات رسول سلزي من مالك تشكد على قنوع اسك مجر رشا قرآن حفظاتشو بعمراتشو إزاتشو بتقبار بيتقبراتشو نقاك روس انتبارو اسك مجر رشا ودرس مكرات يمتجن هونونو هذا لا سورة البقرة بيشاي حفظة سورة البقرة ليكم مال مالك አለ ዒምራን የጨመረ ይቀድመዋል ማለት ነው። ሱረቱ ኒሳ ሲገባ ደግሞ ይጨመራል ማለት ነው። ሁሉን የጨረሰ አላህ ይወፍቀን የመጨረሻው ደረጃ ላይ ይሆናል፣ ከፍተኛው ደረጃ ላይ ይሆናል ማለት ነው። ነብዩ አለይሂ ሰላቱ ወሰላም
የአወል ሶፍን ምንዳ ሲናገሩ ምን አሉ? ለው ያዕለሙ الناس ما في النداء والصف الاول የአዛንን ደረጃና መጀመሪያ ሶፍ ላይ መሆንን የሚያስገኘውን ደረጃ ቢያውቁ ኑሮ አሉ ነብዩ ሰለላሁ ዐለይሂ ወሰለም ثم لم يجدوا الا ان يستهموا عليه لاستهموا على النبي صلى الله عليه وسلم ያንን ቦታ አወል ሶፍንና አዛን ማለትን እጣ ካልተጣጣሉ በስተቀር የማያገኙት ሆኖ ካገኙት ይጣጣሉ ነበር አለ ነብዩ ሰለላሁ ዐለይሂ ወሰለም። እጣ እንጣጣል ይባባላል። ሁሉም አወል ሶፍ ይመጣል፣ ሁሉም ባንድ ላይ ይደርሳሉ። አወል ሶፉ የተወሰነ ሰው ነው የሚይዘው። ስለዚህ ምን ይሆናል ማለት ነው? እጣ ይጣጣሉ ነበር አለ ነብዩ ሰለላሁ ዐለይሂ ወሰለም። ምን እያሉ ነው ነቢዩ ዓለይሂ ሰላቱ ወሰላም? አወል ሶፍን ለመያዝ ተሽቀዳደሙ ነው እ ወደ ኋላ ዙሩ ነው። በሌላ ሐዲሳቸው ላይ ምን አሉ? ፊማ ረዋሁ አሕመድ ወአቡ ዳውድ ኡሕዱሩ ልጁሙዓ ጁሙዓ ሰላት ኑ አሉ። ወድኑ ምን ልኢማም ከኢማሙ ቀረብ በሉ አሉ። ስላ ቅረቡ ወደ ኢማሙ فإن الرجل لا يزال يتباعد حتى يؤخر في الجنة وإن دخلها النبي صلى الله عليه وسلم عند سو اللي ودوهالا ودوهالا ميلك هنا كصف كإمام ودوهالا يميرك هنا جنة مست ودوهالا يونا لانو جنة بيقباتا قل ودوهالا نو درجة عمي ودوهالا الله أكبر كله من النبي صلى الله عليه وسلم ميلون تشكدا ህልማችሁን እንኳ ዝቅ አታድርጉት ነው የሚለው ነብዩ ሰለላሁ ዐለይሂ ወሰለም። ህልማችሁን አታሳንሱት። ኢዛ ሰአልቱም አላህ ፈስአሉሁ ልፊርደውስ አልአዕላ አላህን ስትለምኑ እንኳ ልመናችሁን ከፍ አድርጉት፣ ፊርደውስን ጠይቆታል ነብዩ ሰለላሁ ዐለይሂ ወሰለም። እሷ የጀነት የመሀለኛዋና ከፍተኛዋ ቦታ ነች አሉ ነብዩ ዐለይሂ ሰላቱ ወሰላም። ሁሌም ከፍ ያለንና ቀዳሚ እንድንሆን ነው ነብዩ ሰለላሁ ዐለይሂ ወሰለም። አንዴ ሰሓቦችን ነቢያችን ዓለይሂ ሰላቱ ወሰላም ጠየቋቸው። አቡበክርን ረዲየላሁ ዐንሁ በጣም እንደወዳቸው ካደረገኝ ሐዲስ አንዱ ይህ ነው። መን ሚንኩም ልየውም ሳኢመን አሉ ነቢይ ዓለይሂ ሰላቱ ወሰላም። ከእናንተ ውስጥ አሉ ሰሓቦች ዛሬ የጾመ ማን ነው? ቃለ አቡበክር አና እኔ ጾመኛ ነኝ አሉ አቡበክር። መን ኢተበዐ ሚንኩም ልጀናዛ ዛሬ ጀናዛን የተከተለ የሸኘስ ማን ነው ጀናዛ? ቃለ አቡበክር አና እኔ አሉ። ፈመን ዓደ ሚንኩም ልየውመ መሪዳን አሉ ነቢዩ ዓለይሂ ሰላቱ ወሰላም። በሽተኛ የጠየቀ ዛሬ ማን ነው? ወቃለ አቡበክር አና ሶስቱንም ስራዎች እኔ ያለው አቡበክር። ካነ ሰባቀን ልልኸይር ሁሉም በኸይር ነገር ቀዳሚ ነበሩ አቡበክር ረዲየላሁ ዐንሁ። ቃለ ዓለይሂ ሰላቱ ወሰላም መጅተመዕና ፊ ምርኢን ኢላ ደኸለ ልጀና። አላሁ አክበር። እነኚህ ሶስት ነገሮች በአንድ ሰው ላይ አይሰበሰቡም ጀነት የገባ ቢሆን እንጂ ያሉና ነቢዩ ሰለላሁ ዐለይሂ ወሰለም እዛው ጀነት ምስክርነት ሰጥቷቸው። አቡበክር ረዲየላሁ ዐንሁ በአንድ ሪዋያ ላይ ሁሌ ዑመር ይሽቀዳደማቸው ነበር ይባላል። ተሳቦቅ ነበር በመካከላቸው፣ አንዱ ኸይር ሲሰራ ሌላኛው ለመስራት ማለት ነው። ታዲያ አቡበክር ሲዲቅ ረዲየላሁ ዐንሁ ኸሊፋ ሆነው ሁሌ ከፈጅር ሰላት በኋላ ሹልክ ብለው የሚወጡባት ቦታ ነበረቻቸው። ዑመር ይህ ሰውዬ ምንድን ነው የሚሰራ? በዚህ ሰዓት የሚሰራውን ነገር አውቄ እኔም መስራት አለብኝ ይችን ኸይር እንደው ብለው ተሽቀዳድሞ ሲወጡ ሲያያቸው አብረው ተከትለዋቸው ሄዱና በሩቅ ርቀት ይከታተሏቸው ጀመር። አንድ ቤት ውስጥ ገቡ። እዛ ቤት ውስጥ የተወሰኑ ደቂቃዎች ሰዓታት ቆዩና ወጡ። ዑመር አቡበክር እንደወጡ ገቡ። እዛ ቤት ውስጥ ሲገቡ ፈኢዘ ምርአቱን ዐጁዛ ያገኟት አንዲት አዛውንት ሴት ናቸው። አይናቸው የማያይ እድሜያቸው የገፋ ጧሪ
ሰዋሪ የሌላቸው ኻዲም የሌላቸው ምስኪን ሴት ተቀምጠዋል ቤት ውስጥ። من انت ومن هذا الرجل الذي يدخل فيه من نشانجي يميغباو سو من نو قالوا عمر بن الخطاب رضي الله عنه انا امراه عجوزه عمياء اين سوور ما يتي مالشي دكاما ازاوت سيكني اي سو ولي بزي ساعات يمطال فيصنع طعامنا مغباچين يسرالنا ያስቀዳዳኛል ያጣጥበኝና ከሆነኝ ይወጣል ولا اعرف من هو من اللون على كما عمر الخطاب رضي الله عنه كنشارنا مالكس جمروا يا اتعبت الخلفاء يا ابا بكر انت لم تكن سوچ ادكم كانت ابو بكر انت ما يشال سرا يسرع ما نو انت لم تكا يميمطوتن سوچ كو ادكم كاتشو ما نشلو سرا يسرع لهوالو سباق كل مشكل الدمال يا الله ان فضل يا الله ان تروفات لماغنيت بزي ملكو نبروا صحابوچاچين النبي صلى الله عليه وسلم صحابوچ يمشكل الدموت جزاء المتخلفين كزيش كدم ودوها لا يميقرو سوچ جزاءچو مندنو منداچو مچرشاچو مندنو ميهونهو ود الله بميدرغو شكلندم ወደ ጀነት በሚደረገው እሽቅድድም ወደ ኋላ ተኝተው የቀሩ ሰዎች አላህ ይጠብቀን አላህ ያበርታን በእሽቅድድሙ ላይ የቀሩ ሰዎችስ ምንድነው ምንዳቸው ኢማም ኢብኑ አልቀይም ረህመቱላሂ ዐለይ ስዕላዊ በሆነና በሚያምር አገላለጽ ሙተኸሊፎች ምንድነው የሚሆኑት ወደ ኋላ የቀሩ ሰዎች የሚለው ምላሽ ሰጥናል والمتخلف في ظل الشجره نائم بميامر طلا يزاف طلا سر تنيتو غزو يالفو سوا فوالله ما كان الا قليل حتى ذوت اغصان تلك الشجره والله تنش غزين جاي وسدمال يزاج زاف قرنچافوج گندسدس بلو سيودقوال سو يو تنيتو الزاف سر ሐሩር ነው ያለበት በረሃ ላይ ነው ዛፍ ስር ተኝቷል ጥላው ተመችቶታል ተጓዦች እየተጓዙ ነው እየሄዱ ነው እሱ ግን ተኝቷል እዛ ቦታ ላይ ከጥቂት ደቂቃዎች በኋላ ከተወሰኑ ጊዜዎች በኋላ ግን ያቺ ዛፍ ፍሬዋ ይደርቃል ቅርንጫፎቿ ይዘነጣጠሉና ከስሯ ትመነጋገላለች አሉ ያቺ ዛፍ የተኛበት ዛፍ ገብታችኋል ምሳሌ ጂዛ ዱንያ ናት አይዋ ለኹዋ ጠይቀናል አይደል ምሳሌ ጥላዋ ተመችቶናል ግን ተነቃቅላ ትጠፋለች የእያንዳንዳችን ዱንያ እኛ ራሳችን ስንሞት ትጠፋለች የሁሉም ሰው ዱንያ ደግሞ የዓለም ዱንያ ደግሞ كل من عليها فان ويبقى وجه ربك ذو الجلال ታዲያ ስሯ ሲነቃቀለ ويبست فروعها كنشافها سيدرارك فاصبح اهلها في حر السموم يتقلبون ኃይለኛ ሐሩር እዛ ላይ የተኙ ሰዎችን ያገኛቸው ጀመር احرقها قيمها የዛች ዛፍ ባለቤት ዛፏን አቃጠላትና እዛ ጋር የተኙት ሰዎች በሙሉ በሳት ተቃጠሉ አሉ። በውድድሩ ወደ ኋላ የቀሩ ሰዎች የሚጠብቃቸው ይህ ነው። ከውድድሩ ራሳቸውን ማግለል ከውድድር ራስን ማግለል አይቻልም። ወደ ዱንያ እስከመጣን ድረስ አንችልም ማግለል ራሳችንን። ወይ አሸናፊ ነን ወይ ተሸናፊ ነን ኪሳራ ላይ ነን። በዚህ ውድድር አሸናፊዎቹ ወደ አኺራ በሚደረገው እሽቅድድም ፋኢዝ አልአወል የመጀመሪያው ተሸላሚና አሸናፊ ማን ነው ምን አይነት ሽልማት ነው የሚቀበል የሚል ጥያቄ አልተነሳባችሁ ንገራችሁ ለሽልማት ነው
ዋንጫውን ንገራችሁ የመጀመሪያው አሸናፊ የሚሸለመው وهو يدخل الجنة بغير حساب يا لمن حساب جنة يمكفو سوج ناچو منم حساب سايدرغو ገንዘብ ሰጥቼ ነበር ገንዘቡን የተዋልከው ሳይባሉ እድሜ ሄድ እንዴት አጠፋው ሳይባሉ بغير حساب يا الله سبحانه وتعالى ሙሉ ይቅርታ አግኝተው ቀጥታ ጀነት የሚገቡ ሰዎች ናቸው እነዚህ ነብዩ አለይሂ ሰላቱ ወሰለም አቢ ኡማማ በዘገቡት ሐዲስ ላይ አቢ ኡማማ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም ሲሉ ሰምቻቸዋለሁ ምን አሉ وعدني ربي ጌታዬ ቃል ሰጥቶኛል ቃል ገብቶልኛል አይዩድኺለ ልጀነተ ሚን ኡመቲ 70 አልፈን 70 ሺህ ሰዎችን አላህ ከኡመቶቼ ጀነት ሊያስገባልኝ ቃል ገብቶልኛል ላ ሒሳብ ዓለይሂም ወላ ዓዛብ ሒሳብ የለባቸው ዓዛብ የለባቸው አላህ ከነሱ ያደርገና ይዋለው ቅጣት የለባቸው ሒሳብ የለባቸው ቀጥታ ጀነት እንዲገቡ الله سبحانه وتعالى قال جبت ولنيال مع كل 1070000 بيان عنده 1000 دغمو 70000 تجمار يادرغولنيال على النبي صلى الله عليه وسلم وثلاث حفيات من حفيات ربي حفيات مالت افني مالت كجيتاي بهونه افني دغمو ሶስት ፍኝ ጨምሮልኛል አለ ነብዩ ሰለላሁ ዐለይሂ ወሰለም الله اعلم انه كم من ياكل الدهون كني الله رحمه صفات صفي مهونن ان يعلم ይህንን ሐዲስ ሲናገሩ ነው 70000 ሰዎች ያለ ምንም ቅጣት እና ሒሳብ ጀነት ይገባሉ ሲባል ሩካሽ ابن محسن رضي الله عنه قومنا من علاچو يا رسول الله ادعوا الله لي ان يجعلني منهم ከነሱ እንዲያደርገኝ ዱዓ አድርጉልኝ አላቸው ነብዩ ሰለላሁ ዐለይሂ ወሰለም قال عليه الصلاه والسلام انت منهم انت كنس نهبت بوك አደረገ خلاص ያዘውታ በጀነት ውስጥ ያለ ምንም ሒሳብና ያለ عذاب እንደሚገባ አረጋገጠ ሌላ ሰሃባ ተነሳና يا رسول الله ለኔም ዱዓ አድርጉልኝ አላቸው سبقك بها عكاشا عكاشا قدم اهل النبي عليه الصلاه والسلام ይሽከረን ደማ ያያችሁ አይደል? የቀደመ خلاص ሲባክ ዑካሻ ዱዓ ማስደረግ እንዳለበት አሰበ ቀደመ አገኛን ልድል ከዛ በኋላ ግን ለሥራችን ተውት ነብይ ሰለላሁ ዐለይሂ ወሰለም አሁን የዱዓ ዑካሻ ቀድመዋል ከዚህ በኋላ በጥረት ነው ነው አላህ ከነኛ ያደርገን ምናልባት አንድ ጥያቄ ሊነሳብን ይችላል ይሆናል የሰሃባቱ ልዳንፈዋል ለጋብጎቹ አልፈዋል ከዛ በኋላ የታቢዒዎቹ ጊዜ አልፈዋል ከዛ በኋላም የታቢዒዎቹ ጊዜ አልፈዋል የሰለፎቹ ጊዜ አልፈዋል ሳሊሆች በብዛት አልፈዋልና እንደው ቆታው ሞልቶ ይሆን ብላችሁ አላሰባችሁ بغير حساب والعذاب يجوا تسوج تتناقوا يهونال لا والله ده ذا ما حسب يلبنا ايهنن يمياغنيو سوجين الله سبحانه وتعالى بجيزينا ببوتا بزمن الغدباچو كفت يتتودل اسكي كصحابوج بهالا يمطو تابعيوج من اندالو لاچاوتاچو ابن الجوزي منالو ولا تستصعب طريقهم ينኛ እንደጋግ ሰዎች መንገድ አክብደህ አትየዋል እኔ እንደዋል ችለው ማትበላል فالمعين قادر አንተን የሚያግዝህ ጌታ እኮ ቻይ የሆነ ጌታ ነው الله ነው አጋዥ ስለዚህ እኔ አልችለው ማትበላል تعرض لمن اعطاه ያንን ትሩፋት ለሰጣቸው ጌታ ራስክን አቅር وسل فمولاك مولاه ايقوا الله ينسو جيتاك ونو يانتم جيتا ينسو جيتا نو يانتم جيتا ليلا جيتا يلهم
النسون يسطع شواب لكن تنمي ستعال رب كنز وقع به فقير سنت دلبال سنت ودنا قرال دهاج لا يعرفان الدلهونو دنقت ميقت بو سنت دهال ورب فضل فاز به صغير سنت كبجا تروفات كف على درجال هسأل اللي جاء جنيون أنت هسأل اللي جيب له أتفرم شر إن شاء الله دهان جيب له الله زندني من اللي أني دكا ما نجيب له أتفرم الله سبحانه وتعالى كف اللي جاء إنم فضل ستحل علم خضر ما علم خضر ما خفى من موسى سيدنا خضر كموسى يتدبك لأمكتاك التوالى وكشف سليمان ما غضى عن داود كنبي الله داود يتشفن لأمكت نقمه ما انقلتو تل نبي الله سليمان لجناتشو صغير نبي الله داود أباتاتشو ناتشو كأبات يالتايين لأبات يالتايين أمكت الله لما انسدتوال ففهمنا سليمان سليمانن እንዲረዳው አደረግነው አላህ ዳውድ አለይሂ ሰላም ያልተገነዘቡት ነገር ነብዩላህ ሱለይማን ተረድተው ታላ ቢሙስሊም አልኸውላኒ የተባሉ ታላቁ ታቢዒ ደግሞ ከዚህ ጠንከር ያለ አቋም አላቸው አ ምን አሉ አይዙኑ አስሃቡ መሐመድን አን ይስተአፊሩ ቢሂ ዱነና የሙሐመድ ሰሃቦች ያሉ አለይሂ ሰላቱ ወሰላም ጀነትን ብቻቸውን ሊይዙ ወሰዱ ወደዱ እንዴ ብቻቸውን ሊገቡባት ፈለጉ እንዴ አሉ አቡ ሙስሊም አልኸውላኒ ታላቅ ታቢዒ ናቸው ከላ ወላሂ በፍጹም በአላህ እምላለሁ አሉ ለኑዛሂመነሁም ዘህመና በትክሻችን እየተጋፋናቸው ነው የምንገባው አላሁ አክበር ታቢዒ ምን አትባዕ الصحابه رضي الله عنهم اجمعين حتى يعلموا انهم قد خلفوا رجالا جئنا ندتو ندياوقو نادرغاچو علنا نسو تكتواچو يهدوت سوج جئنا ندهونو ناساياچو علنا ابرناچو تغافتنو جنت مگباو صحابچ هما الله اكو اندم باريا يميساتو بهيماو لكنو ايوا ليخو ጌታ ያልችልም ላንተ ነኝ አንተ ነው ረዳቴ ብለን አንተ ነህ ረዳቴ ማን አለኝ ብለን ወደሱ ከተዋደቅ አነል ፈቂሩ ኢለይክ እኔ ወደ አንተ ደሃ ነኝ አንተ ነህ ሀብታም እኔ ደካማ ነኝ አንተ ነህ ኃያል እኔ አቅም የለኝም አንተ ጋር ነው አቅሙ ያለ እኔ መላ የለኝም መላ ያንተ ነው ብለን ወደ አላህ ሱብሃነሁ ወተዓላ ከተዋደቅ አላህ ሱብሃነሁ ወተዓላ ያገራልና ኢንሻአላህ ስለዚህ ተስፋ መቁረጥ የለም ማለት ነው አይደል? ውድድሩ ሽልማቱ ከፍ ያለ ነው። በውድድሩ ላይ ገብተን በአላህ ፈቃድ እሽቅድድሙ ላይ ተገኝተን አለመገኘትም ስለማይቻል ወይ ወደ ኋላ መቅረት ነው ወይ አብሮ መሄድ ሁለት እድል ነው ያለው። በዱንያ ላይ እስካለን ድረስ ለአቅመ አዳም ደርሰን አላህ Subhanahu Wa Ta'ala ተጠያቂ ምን ሆነበትን አቅልና እድሜ እስከ ሰጠን ድረስ ውድድሩ ራስን ማግለል አይቻል ውድድሩ ላይ ተገኝተናል ለዛ ውድድር በቂ ስንቅ ያዝነ መከተል አልፋኢዙ ታኒ ሁለተኛው ፋኢዝ አሸናፊ ሰው ማን ነው አንዱ ቢላ ሂሳብ ወላ አዛab ምንም ነገር ሳይኖርበት ቀጥታ ጀነት የሚገባ ነው አላህ ከነኛ ያድርገን በዚህ ረመዳን አላህ እንለምነዋለን አላህ Subhanahu Wa Ta'ala ቢገይር ሂሳብ ወላ አዛab جنت كم يغبط الله يدرك ان شاء الله ሁለተኛው አሸናፊስ ايحاسب حسابا يسيرا ቀላል የሆነ ሂሳብ የሚደረግ ሰው ነው ሂሳብ ይደረጋል ግን ቀላል ነው ሂሳቡ حسابا يسيرا ማለት ለሂሳብ መቅረብ ብቻ ነው አሉ አርም ነው አሉ ለዛኛዎቹ ጭራሽ አይቀርምም አዩ አለ ኸዋ الحساب سيجمر ما يقربهم ولا حساب
እነዚህኛዎቹ ደግሞ ለሂሳብ ይቀርባሉ። ነብዩ አለይሂ ሰላቱ ወሰላም ምን አሉ? من حوسب يوم القيامة عذب يقام كان حساب يتدرج سو يقطال كقطات ميامنت يلم النبي صلى الله عليه وسلم لمن الله ان يمجباون ياكل مغزات يتشال يتشال لا يوالفو بسطن نعمه لا يمجباون ياكل ما مسجن يتشال الله سبحانه وتعالى يعززنا كان يام يفلقون نجر يمجباون ياكل ما قوم انشلال ان ذا بوتا لا ها فلذلك النبي عليه الصلاه والسلام قال من حسب يوم القيامه عذب يقام كان حساب يتدرج سو يقطعنا منقطعته هيقرب تادي عائشة رضي الله عنه من الالتشاة أوليس قال الله عز وجل فسوف يحاسب حسابا يسيرا قاري هنا الحساب النادر قوال لن حساب يدرق على لن من دي الله ان دي تكتال لالتشنة تاتشن عائشة رضي الله عنها ليس ذلك بالحساب قال النبي صلى الله عليه وسلم يا اما حساب ايدلم ازي جاء يتتكسو حساب ايدلم قال انما ذلك العرض لحساب مقرب انج حساب مدرجن ايدلم ياندندو ان نجر حساب مدرج كونه يسو لي يطفى قال النبي صلى الله عليه وسلم بل الحديث ابن عمر من قال سمعت رسول الله صلى الله عليه وسلم ايه لحساب مقرب من مالت اندهونه سيسرد النبي صلى الله عليه وسلم سمواچه وال من قالوا ان الله يدني المؤمن مؤمنا الله يا قربوال فيضع عليه كنفه وستره من الناس كسوج دبق يادرغوال الله يسترال لقيامه كان ويقرره بذنوبه فيقول وانجل اندينازز يادرغوال الله تعرف ذنب كذا إنن ونجل تاك اللهن دي مسراتهن تاستوسى الله إلوان فيقول نعم أي رب أهو كتايا استوسى الله سرجى الله إن ونجل إلان حتى إذا قرره بذنوبه ورأى في نفسه أنه قد هلك ونجل بمولو تنازو أفاه بلو يدم الدم كزي سوية والو نبي عليه الصلاة والسلام بك ألك اللي أفاه تقطعوا بلو سيوسن الله سبحانه وتعالى برحمته من الال فإني قد سترتها لك في الدنيا أني بدنيا لاي ستر الله اللوهين وانجلهم وأنا أغفرها لك اليوم زاري دقمول أنت مر الله اللوهين بال بدنيا لاهين وانجل سراسوا عليه مخلوقات دائعين ستر الله اللوه عيبه ዛሬ ደግሞ ከሰዎች ሰትሬ ተናዛል ብረላህለው ይለዋል አላህ Subhanahu Wa Ta'ala ثم يعطى كتاب حسناته بيمينه كذاب يسرى مزغبون بقني اجو يسطال لالو نبيو عليه الصلاه والسلام واما الكافر والمنافق كافرنا منافق فينادى على رؤوس الاشهاد كسوج كهزبوج في طري يدرغان هؤلاء الذين كذبوا على ربهم الذين اتشوا بجيتاتهم لا يستبابلوا تبلو طري يدرغال لا النبي عليه الصلاه والسلام بل الى حديث نبياتنا عليه الصلاه والسلام باندان صلاتوچاچو لاي من بلوا دعاء سيادرغو سماه عليه جناتاچن عائشه اللهم حاسبنا حسابا يسيرا جيتاي هوي قاري هنا الحساب أدرقاني يالو نبي عليه الصلاة والسلام دعاء أدرقال له اللهم حسبنا حسابا يسيرا يا رب فلما انصرف كصلاة أجوسي جرسو من ألقوا أجو يا نبي الله أنت يا الله نبي وي وما الحساب اليسير من دنوه قار حساب بلو دعاء يمي أدرقوت بيت أن يقوا أجو من ألو أن ينظر الله في كتابه فيتجاوز عنه
የሥራ መዝገቡን አላህ ያየውና ያልፍለታል። ሰውየውን ሒሳብ አይተሳሰበውም። እያንዳንዱ ነገር አይቶ ያልፍለታል። ሒሳብን የሲራ ማለት ይህ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አማ መን ጃአ ባዕደ ዛሊክ፣ አላህ ይጠብቀን። ከእነዚህ ሁለት እድሎች አብልጦ የመጣ ሰው ግን ሙተኸሊፍ ማለት ነው። የሚገባውን ያክል ሳይሰራ የመጣ ነው እና ሒሳብ ይደረጋል። ሙናቀሽ ነው፣ እያንዳንዷ ነገር ሒሳብ ይደረጋል። ነቢዩ ዓለይሂ ሰላቱ ወሰላም በጠበራኒ በዘገቡት ሐዲት ላይ ምን አሉ? መን ኑቅሸ ልሒሳብ እያንዳንዷን ሒሳብ ተበጥራ የተሳሰበው ሰው አላህ ጠፋ ነው፣ መዳኛ የለውም ማለት ነቢዩ ዓለይሂ ሰላቱ ወሰላም። ውድድሩ ይህ ከሆነ ሽልማቱ እንዲህ ከሆነ ምንድን ነው መላው? ምንድን ነው መፍትሄው? መፍትሄው ስራ ነው። አዩ አለኳ መፍትሄው ልፋት ነው። ለመልፋት ደግሞ ምን ያስፈልገናል? የጊዜን ዋጋ መረዳት ያስፈልገናል። አዩ አለኳ የተሰጠን ጊዜ እጅግ በጣም አጭርና የተወሰነ ጊዜ ነው። እቺ የኮንትራት እድሜ ባላወቅናት ሰዓት ኮንትራቷ ይቋረጣል። አዩ አለኳ ብናውቀው ኖሮ እስከዚህ ጊዜ ድረስ ትንሽ ልዘናጋና ከዛ በኋላ ቀሪውን ጊዜ ደግሞ ለአላህ እሰጣለሁ እንል ነበር። ግን ያ አይደለም ሂሳቡ፣ ካልኩሌሽኑ እንደሱ አይደለም። አየዋል ያው ፈየእቲህም በኽተተን፣ ድንገት ወደ አላህ የምንቀርብ ሰዎች ነው። ያለምንም ማስጠንቀቂያ ወደ አላህ ስብሓነሁ ወተዓላ የምንቀርብ ሰዎች ነው። እድሜያቸው ገፍቶ ትልቅ ሰው ሆነው ያ ትክክለኛ ማስጠንቀቂያ ደርሷቸው ወደ ሞት ተቃርባችኋል የሚሉ ምልክቶችን በትክክል አይተው የሚሄዱ ሰዎች ይኖራሉ። አላህ ከነኛ ያድርገን። እድሜያችን ከፍ ብሎ ወደ አላህ ስብሓነሁ ወተዓላ የምንቃረብበት እድል ተጠቅመንበት የምንገናኝ አላህ ያድርገን ከአላህ ጋር። ነገር ግን ወጣትም ሆኖ እንዴ ዙሁር ላይ እኮ አሁን አብረን ሰግደን ያለው ሰው የለም እንዴ? አስር ላይ መሞቱ ተነግሮን ሀከለ ዱንያ። በማንኛውም ሰዓት ወደ አላህ ልንቀርብ የምንችል ሰዎች ነው። ታዲያ የጊዜን ዋጋ ማወቅ እጅግ በጣም ጠቃሚ ነው። ይዋል ይኸዋ አልወቅቱ ሐያ፣ ጊዜ ህይወት ነው። ጊዜ ወርቅ አይደለም። ታይም ኢዝ ጎልድ ይባላል አይደለም? ጊዜ ወርቅ ነው እንዴ? ጊዜ ወርቅ አይደለም። ጊዜ ሀያት ነው ለሙእሚን። ለጊዜ በጣም ዋጋ በሰጠን ቁጥር ውድድሩ ላይ አሸናፊዎች እንሆናለን። እና ኃይሌ ሲሮጡ አይታችኋል? መሀል ላይ እኮ ሰዓት ያያሉ አይደለም? ጉዳዩ የምንድን ነው ማለት ነው? የሰዓት ነው አይደል? አንድ ማይክሮ ሰከንድ የዘገየ ወርቅ ሜዳ ላይ ያጣል። ብዙ ሺህ ዶላር ሲያጣል የጊዜ ጉዳይ ነው። አይባል ያው ጊዜያችንም በአግባቡ የመጠቀም እና ያለ መጠቀም ተመልከቱ። ነቢዩ ዓለይሂ ሰላቱ ወሰላም አንድ ጊዜ ሱብሓነላሂ ወቢሐምዲሂ ሱብሓነላሂ አልዓዚም ያለ ሰው ውሪሰት ለሁ ነኽለቱን ፊል ጀነህ አሉ ነቢ ስ ላ ሰለም። እኔ ሱብሓነላህ ወቢሐምዲሂ ሱብሓነላህ አልዓዚም ለማለት ምን ያክል ሰከንዶች ነው የወሰደብን? ሽልማቱ ግን ምንድን ነው? በጀነት ነኽላ ዛፍ ይተከልለታል አሉ ነቢ ስላ ሰለም። ዝም ብለን ዝም ስንል ጊዜያችንን ዝም ብሎ ሲያልፍ ከም ሚነ ንኹል ስንት የጀነት ዛፎች ነው የምናጠው? አዩዋል ያኹ በጀነት ሽልማታችን ስንት ነው የምናጠው? ጊዜ በጣም ዋጋ አለው በሙእሚን ህይወት ውስጥ። ጊዜያችንን መቆጣጠር ያስፈልጋል። ውድድር ላይ ስላለን ማለት ነው፣ እሽቅድድም ላይ ስላለን፣ ወደ አላህ ስብሓነሁ ወተዓላ ወደ ጀነት ሩጫ ላይ ስላለን ጊዜያችንን ዛሬ እንዴት ነኝ፣ ከትናንትናው ዛሬ ምን ያክል ጨምሬያለሁ፣ እንዴት ሆኛለሁ ብለን መገምገም ያስፈልጋል። ራስ ከሰለፎች አንድ ሰለፍ ምን ይላሉ?
من كان يومه مثل أمسه فهو مغبون تنانتنا ونزاريو عن دينتي ونسو يعني تلوت وسو السو تشوق والله تتعلو والله تموينيت والله تنانتنا وكزاريو يتشالي ونلتسو زاريو كتنانتنا يورد سو دقمو فهو ملعون والله تبكى السو يترقم نوال يتشالي ممتاسي قبو كتنانتنا زاريك وردار ومن لم يتعهد النقصان فهو في نقصان يقدلكم ويس يجمركم انديت نني بلو راسون يما يقطاطر سو بما غدل لا ينو يالو يقدله بهوننا على مهونن راسون يما يقطاطر سو بما غدل لا ينو يالو ومن كان في نقصان فالموت خير له بما غدل لا يالو سو دغمو موت يشالو الله በመቀነስ ላይ ያለ ሰው ሞት ይሻለዋል ይላል። ሁሌም ከትናንት ዛሬ እንዴት ነኝ? አኽላቄ እንዴት ነው? አላህ ጋር ያለኝ ነገር እንዴት ነው? ሶላቴ እንዴት ነው? አማናዬ ንግግሬ እንዴት ነው? ሙዓመላዬ እንዴት ነው? አላህ ጋር ያለኝ ሰዎች ጋር ያለኝ ቤተሰቦቼ ጋር ያለኝ አጠቃላይ ዩኒቨርሱ ጋር ያለኝ ግንኙነት ምን ይመስላል? ተዓሁድ ማድረግ ያስፈልጋል። ራስን መገምገም ያስፈልጋል አይዋለ ማንም ስለኛ እውነቱን ሊነግረን የሚችል የለም አለ እንዴ አለ የውስጣችን የሚያቀቁ አላህ ብቻ ከዛ ደግሞ እኛ እናቃለን ጉድለታችን አንዳንድ ጊዜ ሰዎች ስለሚፈሩን ስለሚያከብሩን ስለማይቀርሙን ሊሆን ይችላል እውነቱን አይነግሩንም አንተ ይሄንን ባካ አስተካክል እኮ የሚለን የለም አለ እንዴ በተለይ ወደ መድረክ የወጣን ሰዎችንማ አንዳችሁም መጣችሁ አትነግሩንም አላህ ይበላችሁ እ በቃ ኡስታዝ ምናምን ሼክ ምናምን ከተባለ ማንንም ችግሩን የሚነግረው የለም ሁሌም እንደዚህ ዝም ብሎ ከሩቅ ይታያል ግን እሱ ኡስቱ ያለቀ ሊሆን ይችላል ኢላ መርሐም አላህ ሁላችንም ራሳችንን መገምገም ያስፈልጋል ማንንም ለማንንም ነሲሃ መስጠት ማሻአላህ ጥሩ ነበር እንደዛ ቢሆን ካልቸራችን ገና አላበረ አንዳንድ ችግሮቻችን ደግሞ ገና ያልወጥናቸው ወደ ውጭ ከውስጣችን ያሉ ችግሮች አሉ እኛ ግን እናቃቸው እነኛን እንታገላቸው አይዋለ ይሆን ያጠፉናል ካለያ ዝም ብለን ከተውናቸው ውድድሩን ያቋርጡብናል ውድድሩ ላይ እንድንሸነፍ ያደርጉብናል አይዋለ ሐሰን አልበስሪ የነብይ ንግግር ይመስላል ይባላል ንግግራቸው ሲናገሩ ሐሰን አልበስሪ የነብይ ንግግር ነው የሚናገሩት ይባላል ኢብኑ አዳም ይላል አንተ የአዳም ልጅ ሆይ انما انت ايام انت የቀናት ስብስብ ነህ اذا ذهب يوم ذهب بعضك የተወሰነ ቀን አንድ ቀን በሄደ ቁጥር የተወሰነ ከአካልህ እየተቆረሰ እንደሄደ ቁጥረው ይላል وانت تعلم فعل من فعمل ይላል ስራ امسون قد مات لالو بشري ميبالو ساعه تابعي امسون قد مات تنانت موتو الا واليوم في النزع زاري دغمو ي طعر موت لاي نو يالو زاري زاري دغمو لي موت نو ها جبتاشو على بالك تنانت موت زاري دغمو طعر موت لاي نو يالو وغد لم يولد نجا دغمو አልተወለደም አሉ ትናንት ሞቷል ዛሬ ተአረሞት ላይ ነው ነገ አልተወለደም فبادر بالاعمال الصالحه ያለህ እድል አሁን ስለሆነ በመልካም ነገር በመልካም ነገር ተሽቀዳደማ ያለን እድል አሁን the power of now min mazahafa al sawsafa al ekart tole min bar zahabi the power of now ahun hayal neger mo ahunin menor malat ahun tru saw mohon tilliknet mo yewale ahun bohala demo ahun sihon ahunin tru honal lebal keza bohala ahun yonal al kullem ahunin tru ko mo kechal tillik saw honal ahun lemin metfo nagaralo አሁን ለምን መልካም ነገር አላደረግ? ያለኝ እድል አሁን ስለሆነ
ስለኋላ ወርግጠኛ አይደለም። በማንኛውም ሰዓት አሁን እየተነፈስኳት ያለች ትንፋሽ ካወጣኋት በኋላ ስለመመለስ ወርግጠኛ አይደለም። ወደ ውስጥ የገባችው እተነፍሳትና خلاص ያልቀ ያቺ ቅጽበት መቼ እንደሆነች አናቅም። ውድድሩን በዚህ አይን ነው ማየት ያለብን። እያንዳንዱን ሰከንድ fraction of second ወደ አላህ መቃረቢያ ማድረጋችንን እርግጠኛ መሆን አለብን። በአላህ ፈቃድ እንችላለን። ደግሞ لأن أبواب الخير واسعة የኸይር በር በጣም ሰፊ ነው። እንዳንሰለች ደግሞ አላህ ብዙ ኸይር በር አድርጎልናል። አንዱን እንሰራለን። ከዛ ጾም አለ። ጾም ውስጥ ቁርአንን ከቁርአን ዚክር መቀየር፣ ከዛ እንዲያል የተለያየ አይነት ዒባዳዎችን እንደ ቡፌ ማለት ነው። ዒባዳ ቡፌ እስልምና ውስጥ ይህም ብቻ አድርግ ተብሎ አንዲት ነገር ብቻ ይዘህ የምትኖርበት አይደለም። የተለያየ ብዙ ኸይራትን መስራት የምንችልበት ነው። የውድድሩ መንፈስ ስለገባቸው ወደ አላህ የሚያደርጉትን ጉዞ የምር ስለያዙ ለጊዜያቸው ትልቅ ዋጋ ስለሰጡ ተአምር ሰርተው ያሳዩን ቀደምት አባቶች አሉ። ከሰሓባቱ ልጅ ጀምሮ ወደ ሰለፎቹ ስንመጣ ታቢዒዎቹ ስንመጣ በጣም አጃኢብ የሆነ ስራ ሰርተው እናገኛቸዋለን። አንዳንድ አስደማሚ አስገራሚ የሆኑ ዳታዎች ነግራቸዋለሁ ኢንሻአላህ። ለጊዜያቸው ትልቅ ዋጋ በመስጠታቸው ትልቅ ነገር ያስመዘገቡ ሰዎች ማለት ነው። ወደ አላህ ባደረጉት ጉዞ ቀዳሚ ሆነው ተገኝተዋል። ኢማሙ ነወዊ رضي الله عنه رحمة الله عليه إمام النووي رميات شون من أقرأني إمام النووي مالك رياض الصالحين 40 حديث شرح مسلم يزعف رياض الصالحين ما أنه ما أقل ما أدرى الله بركات رقول الله شو رياض الصالحين بيته ستيل اللبت بيت سبي بيت سبست رياض الصالحين إلى اللبت بيت سكم ما يكين درسنوي بانه يعني الله بركة ያደረገላቸው ሰው ናቸው። ኢማሙ ነወዊ በእድሜ የቆዩት ስንት አመት ይመስላችኋል? 45 አመት ነው እድሜያቸው። خلاص በ45 አመት ውስጥ ግን የጻፉት መጽሐፍ ብዛት ጠቅላላ ለእድሜ ልካቸው ለእድሜያቸው ቀናት ሲካፈል በየቀኑ አራት ደብተር ጽፈዋል ይላል። الله اكبر بيقروا አራት ደብተር ጽፈዋል። ابن جرير الطبري لاربع عامات ياكل بيقروا 44 جزء يصفو ነበር። ابن جرير الطبري 30 جزء فوليوم تفسير كتاب الله امام طبري بكن 40 ገጽ ለ40 አመት ያክል 584000 ገጽ ጽፈዋል። ሱብሃንአላህ። ኢብኑ አቂል አልሐንበሊ ኢብኑ አቂል የሚባሉ ትልቅ عالم ኪታቡል ፍኑን የሚባል አንድ መጽሐፍ አላቸው። የተለያየ አይነት የእውቀት መስኮችን የሚዳስሱ ስንት ሙጀለድ እንደሆነ ታውቃላችሁ? ስንት ቮሊዩም እንደሆነ? ጥራዝ 800 ጥራዝ መጽሐፍ አላችሁ። አላሁ አክበር። የእሳቸው ተማሪ አቡል ፈረጅ ኢብኑ الجوزي رحمه الله عليه ابن عقيل تلميذ ተማሪ ናቸው ደረሳ ናቸው። ምን ይላሉ? كتبتو باسبوعي هاتين አልፈይ ሙጀለዲን በእነዚህ ሁለት ጣቶቼ 2000 ጥራዝ ጽፍ ያለው አለ ኪታብ። وتابع على يدي 100000 من العصاة 100000 ወንጀለኞች ማዕሲያ ላይ ያሉ ሰዎች በኔ እጅ ተውባ አድርገዋል ይላል ابن الجوزي رحمه الله عليه። واسلم على يدي 20000 من اليهود والنصارى 20000 አይሁድና ነሳራ ደግሞ በጀ ላይ ሰልመዋል። وقد طالعت 20000 مجلد
የቀራሁት ያነበብኩት ደግሞ 20 ሺህ ጥራዝ መጽሐፍ ነው ይላሉ። ገና በጨምር ደስ ይለኛል ይላሉ። ሱብሃንአላህ። هكذا كان علماؤنا ايها الاخوه አይግረማችሁ። በረካ የሚባል ነገር አለ ይሁን ይሁን። በገንዘብ በረካ አለ አይደለም እ በወር 2000 ብር ደሞዝ ያገኘ ደስ ብሎት ዘና ብሎ የሚኖር ሰው አለ። በወር 50000 ብር 100000 ብር ያገኘ እንደተጨናነቀ የሚኖር አልበቃው ብሎ ምናምን ደሞ ይኖር ይችላል አይደለም እ በረካ የሚባል ነገር አለ ይሁን ይሁን። አላህ አንድ ነገር ውስጥ በረካን ሲያደርግ ያበዛዋል ያለ የታይም የምናምን ሊሚትን ያልፋል። ቁጣጫናል። ስለ ገንዘብ በረካ ሳወራችሁ አንድ ታሪክ ትዝ አለኝ። አቡ ሐኒፋ አንድ ሰው መጣና 7 ዲርሃም በወር ይከፈለኛል አልበቃኝ አለ አላችሁ። አሰሪህን ሄደና መልስለት 6 ዲርሃም አርግልኝ በለዋል። ሊያ ኢማም ምን ነው አላችሁ? ለሱ ደግሞ ያ መሻይኾቻቸውን ያከብራል ያኝ ሄዶ ከተታ ጀን በውስጥ ቢከብደው ሄደና 6 ዲርሃም አስደረገ። ተመልሶ መጣና በወሩ አሁንም አልበቃኝም ማለት አምስት አስደረገው። ሄደና አስደረገ። እንዴት ነህ አሉ። አሁን በቅቶኛል አላችሁ። ለምን መሰለህ አሉ። 2 ዲርሃም ያለ አግባብ እየመጣችብህ ነበር አሉ። የማይገባህ ነች ያቺ 2 ዲርሃም የማይገባህ ዲርሃም መጣችና 5ቱን ዲርሃም አፈሰደችው አሉ። ገባችሁ? በረካ አሳጣችሁ። 5ቷ ያንተ በቃ በበረካ ያላት እዛ ነው። ይባመናል። የዒልምን በረካ አለ ይሁን ይሁን። እነኚህ ሰዎች አላህ የጊዜ በረካ የዒልም በረካ አላህ ሰጣቸው። ይህ በትንሽ ነገር በትንሽ ጊዜ በጣም ብዙ ይሰራሉ። ኢማሙ ነወዊ ረሕመቱላሂ ዓለይ ጁህዳቸውን ደግሞ ስናይ ልፋታቸውን ስናይ ወላሂ ምን ይላሉ መሰላችሁ? 2 ዓመት ጀርባዬን መሬት ላይ አላረፈም ይላሉ ኢማሙ ነወዊ ረሕመቱላሂ ዓለይ። ካነ የናሙ ዓለል ኩቱብ መጽሐፍ ላይ ኪታብ ላይ ነበር የሚተኙት ኢማሙ ነወዊ። አንድ ተማሪ ግሩፕ መጥቶ ሌላኛው ግሩፕ እስከሚመጣ ድረስ ባለው በዛች ጋፕ ነበር የሚያሸልቡት እንጂ አንጥፎ እንደዚህ ስነ ስርዓት ለእንቅልፍ እንዲህ አለበው። ግዴለም እኛ እንተኛ ይዋል ይሆን 6 ሰዓትም 8 ሰዓትም እንተኛ ግን ያለችንን ሌላዋን ምንነቃበትን ጊዜ ግን በአግባቡ እንጠቀም ይሻላል። በተለይ ወጣት ወንድሞች እንደዚህ አብዛኛው ወጣት ነው ማሻአላህ እድሜ የገፋ ሲሄድ ምን ነው 20 ዓመት ላይ ያለው እንዲህ ባደረኩ ኑሮ እንላለን። والله እኔ በህይወቴ እኔ እቆጫለሁ በቃ እንዲህ በዚህኛው እድሜ ይሄንን አድርጌ ቢሆን ኑሮ ምላቸው ብዙ ነገሮች አሉ። ተጓልተናል። እኛ እንግዲህ ያው የነብይነት ነብይ የሚኮንበት እድሜ ላይ ይገባል እንግዲህ 40ዎቹ ሀያዎቹ ላይ ያለን መስራት ያለብን ነገር አሁን ይጋፋናል ማለት ነው። ያኔ ሰርተነው ቢሆን ኑሮ አሁን ሌላ እርምጃ ሊሄድ ነበር። ተግባብተናል አይደል? ቁርአን ለሐፈዝኩም አሁን ለሐፍዝ ብን ምን ያክል እንደሚታገለኝ ታያላችሁ። ግን የ15 ዓመት የ13 ዓመት የ10 ዓመት ልጅ ሆኜ በሐፍዘው ኑሮስ? ተግባብተናል እያልኩ ያለሁት እዚህ እኔ ያጣሁት እድል አይለፋችሁ ኢንሻአላህ። ወጣቶች ከታች ያለን ወንድሞች አሁን ጀምረን የምንሰጠው ጊዜ አሁን ጀምረን የምንሰጠው ህይወት ነገ ይከፍለናል ኢንሻአላህ። ትልቅ ስንሆን ማሻአላህ የተሻለ ውጤት ማስመዝገብ እንችላለን ማለት ነው። አስር ምክሮች አሉ ኢንሻአላህ። አስር ምክሮች እነኚህን 10 ምክሮች ተግባራዊ ካደረግን ጉዟችን የተሳካ ይሆናል። እሽክርድም ላይ ነን ብለናል አይደል?
ስራ ደግሞ እንሰራለን ተባብለን በዚህንያ ነው የተቀመጠው። እስካሁን አውርተናል። አሁን ደግሞ የሚሰሩ ስራዎችን 10 ስራዎች አደራ እንባባላለን ኢንሻአላህ። በዚህ ክርድም አሸናፊ ለመሆን አልፋኢዘ الاول او الثاني የመጀመሪያው ወይም ሁለተኛውን አሸናፊ ለመሆን ኢንሻአላህ እነዚህን ምክሮች አደራላለን። የመጀመሪያው ኢብዳ ቢል አሳስ በመሰረት እንጀምር። ምን ማለት ነው? በፈርድ እንጀምር። ነፍል ከመስራታችን በፊት ትርፍ ስራ ከመስራታችን በፊት ምን ላይ እንጀምር? ግዴታ አላህ ባደረገብን ነገር ላይ እንጀምር። لأن النبي عليه الصلاة والسلام فيما رواه البخاري رضي الله عنه من يلالو النبي صلى الله عليه وسلم بحديث القدس وما تقرب إلي عبدي بشيء أحب إلي مما افترضته عليه. عند باريا ودني أني قديتك على الركبة نجر يبلت መቃረብ ያይለውም ይላል አላህ ሱብሃነሁ ወተዓላ። ወደኔ ሊቀርብ አይችልም አንድ ባሪያ እኔ ግዴታ ካደረኩበት ነገር የበለጠ። አንዳንድ ጊዜ ለይል ሶላት ምስገድ እንልና 8 ሰዓት 9 ሰዓት ተነስተን ስንሰግድ እንቆይና ፈጅር እንቅልፍ ላጥ አርጎ ስንነቃ ፀሐይ ወጣ። የዒባዳ እንዴት ነው? አቅል ያለው ሰው ዒባዳ ነው እ አላህ ግዴታ ያደረገብን ነገር በአግባቡ መፈጸም ያስፈልጋል። ፈጅርን ካልኩሌት አድርገን ነው ለይል የምንሰግደው። ፈጅር ላይ እያንቀላፋው እንቅልፍ እያዳፋኝ መስገድ የለብኝ። ፈጅር ላይ ነቅቼ መስገድ አለብኝ። ግዴታ ነው። አያ ግዴታውን በትክክል ማድረግ ያስፈልጋል ማለት ነው። ያኛውን ደግሞ ነፍሉን ደግሞ የሚገባውን ሐቅ መስጠት ያስፈልጋል። ለዚህ ነው ነብዩ አለይሂ ሰላቱ ወሰለም በዚህ ሐዲስ አልቁድሳቸው ላይ ምንድነው ያሉት? وما تقرب الي عبد بشيء احب الي مما افترضته عليه لنا بنفل ነገር ግን ሲቀርብ ይላል الله بفرض ነገር ወደኔ ከመቃረቢያ የለውም ከዚህ የበለጠ አለ። بفرض ነገር ሲቀርብ ግን እወደዋለሁ አለ الله። ወደኔ ተወዳጅ ስራ فرض ነው አለ። ፈርዱን አልፎ ግን ነፍል ነገር የሰራ ጊዜ እሱን ወደዋለሁ አለ الله። فإذا أحببته የወደድኩት ጊዜ كنت سمعه الذي يسمع به የሚሰማበት ጆሮ ሆነዋለሁ፣ የሚያይበት አይኑ ሆነዋለሁ፣ የሚዳስስበት እጅ ሆነዋለሁ፣ የሚራመድበት እግር ሆነዋለሁ። ይህንን ሰው ጻብ የፈጠረ ከዚህ ሰው ጋር ጥል የፈጠረ ሰው من عادى لي وليا فقد آذنته بالحرب እኔ ጋር ጦርነት አውጇል ማለት ነው ይላል አላህ ሱብሃነሁ ወተዓላ። ፈርድን አልፎ በነፍል ትልቅ ደረጃ የደረሰን ሰው አደብ ማድረግ ያስፈልጋል። ወታሪ ወልይ ምን አውሊያ ኢላህ አዘ ወጀል አላህ ነው የሚያውቀው ወልይ ማን መሆኑን። الذين امنوا وكانوا يتقون ያመኑና አላህን የሚፈሩ ሰዎች የአላህ ወዳጆች ናቸው። በነገራችን ላይ ማንንም ሰው ባለባበሱ በሁኔታው በሶሻል ስታተሱ በማህበራዊ ደረጃው ማንንም ሰው ከመገመት አደረያዩ አለ ይኸዋ። ታላቁን ማን ነው የሚያቀው? አላህ ነው የሚያቀው። ኢና አክረመኩም عند الله اتقاكم تقيون ደግሞ ተቂ ተቅዋ ልብ ውስጥ ነው ያለው። ቦታው ልብ ነው። ልብ ውስጥ ያለ ነገር የሚያቀው አላህ ብቻ ነው። ኢማም غزالي መጽሐፋቸው ላይ ምን ይላሉ? አንድ ሰው መስጂድ ነበዊ በር ላይ አንድ ዝም ብሎ የሆነ ቡቲቶ ነገር የለበሰ ሰውዬ ተኝቷል አሉ። ከዛ መጡና ለይል ሲገቡ አኡላኢ ከሉን አለ الناس በውስጣቸው እኮ ነው እንደው እነዚህ የሰው ሸክሞች አልቋሉ በውስጣቸው ነው። ከዛ ሰውየው ምን አላቸው? انالله يعلم ما تبدون وما تخفون አላቸው። እናንተ የምትደብቁትንም ግልጽ የምታወጡትንም ነገር አላህ ያውቃል የሚለውን ቁርአን ያቀራላችሁ። ደነገጥኩና አስተግፍሩላህ አልኳለሁ። አሁን በዝታቸው እናላህ ያግፍሩ ዘኑበ ጀሚዓን አላቸው። አላህ ወንጀልን ይምራል አላቸው።
ተራ ሰው ነው ብለህ የምታስበው ሰው አላህ ዘንድ ያለውን ደረጃ አታውቅም። ግልጽ ነው አይደለም አባባል? ማንም ሙእሚን ከእኔ የተሻለ ነው ብለን ማሰብ ማመንም አለብን። አላህ ዘንድ ይህ ወንድሜ ከእኔ የተሻለ ቦታ አለው። ያኔ ነው ፍቅር የሚፈጠረው፣ ያኔ ነው መተዛዘን የሚፈጠረው፣ ያኔ ነው መከባበር የሚፈጠረው። አነ ኸይሩ ሚንሁ እኮ ጀነት ውስጥ ማንን አስወጥቷል? እሳቸውን አስወጥታችኋል አለም ኢብሊስን አስወጥቷል አለ። ምን ስላለ ነው? አነ ኸይሩ ሚንሁ ኸለቅተኒ ሚን ናሪን ወኸለቅተሁ ሚን ጢን አለ። ጀስቲፋይ እያደረገ እኮ ነው፣ ሪዝን አውት እያደረገ ነው፣ ምክንያት እያቀረበ ነው። እኔ እበልጣለሁ አለ ሸይጣን። እኔ እበልጣለሁ፣ እኔ ከእሳት ነው የተፈጠርኩት፣ እሱ ከጭቃ ነው የተፈጠረው። እሳት ነው ጭቃ ነው የሚበልጠው እኮ እንትን አለ። አነ ኸይሩ ሚንሁ ከጀነት አስወጥቷል ኢብሊስ። ፈሊዛሊክ ወደ መጀመሪያው ነጥቤ ስነሳ ነብዳ ሚን አልአሳስ፣ ከመጀመሪያ ከመሰረት እንጀምር። ሁለተኛው አልቀሊሉ ዳኢም፣ ትንሽ ሆኖ ዘወትር የሚሰራ ስራ ላይ እናተኩር። አይዋል እንኳ ሁለተኛ ምክር ብዙ ነገር የሚቋረጥ ከማድረግ ትንሽ ነገር ዘወትር የምንሰራት ነገር ላይ መርታ። ሊአነ ነቢይ ዓለይሂ ሰላቱ ወሰላም ምን ይላሉ? ካነ አሐቡ ልዓመል ኢለይህ ማ ዱዊመ ዓለይህ ወኢን ቀላ። ስለ ነቢዩ ስ ላ ሰለም ሲናገሩ ምን አሉ? ቱርሚዚ መዘገበ የተዘገበ ሐዲት ወደ ነቢዩ ዓለይሂ ሰላቱ ወሰላም ትንሽ እንኳ ቢሆን ለዘወትር የሚሰራ ስራ ይበልጥ ተወዳጅ ነበር። ኸይሩ ልአዕማሊ አቀሉሃ አድወሙሃ ወኢን ቀላ የሚለው ከስራ ሁሉ በላጩ ሁሌ የሚሰራ ስራ ነው፣ ትንሽ እንኳ ቢሆን። አንድ ምሳሌ ልስጣችሁ። አንድ ትልቅ ቋጥኝ ላይ 5000 ወይም 10000 ሊትር የሚይዝ ታንከር አንዴ ቋጥኙ ላይ ብንደፋበት ቋጥኙ ምን ይሆናል? ምንም አይሆንም። አይደለም እንዴ? በቃ ሻወር ያደርገውና ምንም አይሆንም ቋጥኙ። ጠይብ፣ እዛች ቋጥኝ ላይ ይህን 10000 ሊትርን በሉት ከዛም በላይ የሆነ ውሃ ጠብ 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 እያለ ለረጅም ጊዜ ቢቆይ ቋጥኙ ምን ይሆናል? ክራክ ያደርጋል። ለረጅም ጊዜ ያቺ ጠብታ በማረፏ አንድ ቦታ ላይ የምታርፍበት ከሆነ ከዑለማዎቻችን እብን ሐጀር አልአስቀላኒ አንድ ታሪክ አላቸው። እብን ሐጀር ናቸውም ይባላል፣ እሳቸው ናቸው ነው የሚባለው። ዒልም ለመፈለግ በሚሄዱበት ጊዜ አልገባቸዋል እና ተስፋ ቆርጠው እየተመለሱ ውሃ ጠምቷቸው ጉድጓድ ውሃ ላይ ውሃ ለማውጣት ሲቀርቡ የጉድጓድ ውሃው ገመድ የጉድጓድ ውሃውን አፉን ማለት ነው፣ ድንጋይ ነው፣ ዙሪያው ድንጋይ ነው። ድንጋዩን እንዲህ ገመዱ ሲያልፍ እየቦረቦረው አዩት። ገብቷቸዋል ገመዱ ውሃ ሲወጣ ሁሌ በዛ ሲያልፍበት አፍጥሮታል። ከዛ ምን አሉ? ገመዱ ለስላሳ ነው አሉ፣ ድንጋዩ ጠንካራ ነው፣ ግን ለረጅም ጊዜ በዛ ስላለፈበት ድንጋዩን መቦርቦር ችሏል። ስለዚህ እኔ ለምን ዒልም አይገባኝም? እንዴት ጥረት ካደረግኩ ጊዜ ከሰጠው ይገባኛል ብለው ተመለሱ። እንደምታውቁት እብን ሐጀር አልአስቀላኒ 14 ሙጀለድ የቡኻሪ ሸርሕ የጻፉ ናቸው። 14 ፎሊዮ የቡኻሪ ሸርሕ የሰሩ እሳቸው ናቸው። አንድ ነገር ረጅም ጊዜ የምንሰራው ከሆነ ውጤቱን እናየዋለን። ቁርአን ስንቀራ ኢቨን የምንቀራበት ሰዓት የተወሰነ ቢሆን ይላል። ለምሳሌ አንድ ፍሙን በቀን የምንቀራ ከሆነ አንድ ጁዝ በቀን የምንቀራ ከሆነ ከሱብሒ በኋላ ከሆነ የምንቀራው ሁሌ ከሱብሒ በኋላ ማድረግ በጣም ጠቃሚ ነው፣ ለለውጥ ማለት ነው። ተግባብተናል አይደል? ወደ ሶስተኛው ነጥብ እንጣ። ሶስተኛው ነጥብ እንሲ ነፍሰክ ወዝኩር ገይረክ
ከራሳችን አልፈን ሌሎችን ማሰብ እንጀምር። ያኔ በውድድሩ ቀዳሚ እንሆናለን። ብዙ ጊዜ ለራሳችን የምንሰራቸው ስራዎች ላይ ብቻ እናተኩራለን። ግን ለሌሎች መልካም መዋል ትልቅ የኸይር በር ነው። አይዋል ኢኽዋ ነቢያችን አለይሂ ሰላቱ ወሰላም غفر لامرأة مومسة من بني إسرائيل بزمو التكبار لا يتسمرج كبني إسرائيل سيتوج الله مروات على النبي صلى الله عليه وسلم من سلاد الرقش نيمارات مرت بكلب بأند وشا لفج يا وشا إيالك لك عفري لسال لموتك أربال بتم على النبي صلى الله عليه وسلم በጣም ተጠምቶ ሊሞት ተቃርቧል። ታዲያ ጫማዋን አወለቀች በሻሏ ተመጠመችና አስራ ከጉድጓድ ውሃ አውጣ አጠጣችው። فغفر الله لها الله سبحانه وتعالى بزج ተግባሯ ማራተ ነብይ ሰለላሁ ዐለይሂ ወሰለም ከራስ ለሌላ የሚደረግ ነገር ትልቅ ደረጃ አስገኛል። ከራሳችን አልፈን ዚክር እናደርጋለን፣ ሶላት እንሰግዳለን። ማሻአላህ ይሄ አስፈላጊ ነው። طيب ለሌሎችስ ምን አድርገናል? ይሄኛ ምን እናደርገው ነገር ለሌሎች ደግሞ ምን እናደርገው ነገር መኖር መቻል አለበት። ያ ቀዳሚ አድርገናል። ኢንሻአላህ ግልጽ ነው አይደለም? እስካሁን ሶስት ተነጋገር ከመሰረቱን ጀምር። ሁለተኛ ትንሽ ሆኖ ግን ዘውታሪ ስራ እንስራ። ሶስተኛ ለሌሎች የምናደርገው አስተዋጽኦ ይኖራል። አራተኛው አትራፊ ኢንቨስትመንት ይላል። አልኢስቲትማር አራቢህ አትራፊ የሆነ ስራ ደግሞ አለ። ነብዩ አለይሂ ሰላቱ ወሰለም ምን አሉ? ሰሉ አለ ነብይ እንዴት ነው ደክማችኋል? አ ሶም እኮ ያጠነክራል ነው። አ ኢንሻአላህ ሰብዑን የጅሪ ሊልዓብድ አጅሩሁን ወሁወ ፊ ቀብሪሂ ባዕደ መውቲ አሉ ነብይ ሰለላሁ ዐለይሂ ወሰለም። ተመልከቱ፣ ሰው በመሞቱ ውድድሩ ይቋረጣል አይደል? ውድድሩ ይቋረጣል። ውድድሩ ግን እንዲቀጥልበት ነው ነብይ ሰለላሁ ዐለይሂ ወሰለም እየጠቆሙን ያለው። ሰው ከሰባት ነገሮች ሰው ሞቶ ቀብር ውስጥ ከገባ በኋላ አጅራቸው ይቀጥላል አሉ ነብይ ሰለላሁ ዐለይሂ ወሰለም። ይደርሰዋል ሰውየው። ሐሰናት መዝገቡ ክፍት ነው፣ ይጻፋል። አቋቋም በደንብ ካልጓጓችሁ አልነግራችሁም። እነዚህ ዘባት ነገሮች ስብሓንላህ። አንደኛ መን ዓለመ ዒልመን እውቀትን ያስተላለፈ ሰው፣ ትምህርት ያስተማረ ሰው፣ ያ ሰው በዛ ትምህርቱ እስከሰራበት ድረስ ለሌላ ሰው እስካስተማረ ድረስ አጅራቸው ሳይቀነስ አጅሩ ይጻፍለታል ለዚህ ሰው። ኢንሻአላህ እኔን ያው ተባበሩኝ ያላችሁ ለሌላ ሰው በማድረስ በመስራት ኢንሻአላህ ሁላችንም ቢኢዝኒላህ እኔም ለእናንተ በማድረሴ እናንተ ሰበብ ሆናችሁ እዚህ ጋር በተናገርኩት በሰራው ቁጥር እናንተ ማጅር ታገኛላችሁ ኢንሻአላህ። የአላህ ፈድሉ እኮ ሰፊ ነው። አላህ ሱብሓነሁ ወተዓላ አዛኝ የሆነ ጌታ። ሁለተኛው አው አጅራ ነህራን ወይ ወንዝ ጠልፎ ለሰው አገልግሎት የዋለ አው አጅራ ነህራን አው ሐፈረ ብዕረን ወይም ጉድጓድ ውሃ ቆፍሮ ለሰው ልጅ አገልግሎት ያበረከታል። ሁሉም ሶሻል ሰርቪሶች ናቸው። ተመልከቱ፣ ማህበራዊ አገልግሎቶች ናቸው። አው ገረሰ ነኽለን ወይም ደግሞ የቴምር ዛፍ ተክሎ ወቅፍ ያደረገ ሰው ለአላህ በዓለም ላይ በጊነስ ቡክ ድንቃድንቅ መዝገብ ላይ የተመዘገበው ትልቁ የወቅፍ ማሳ الشيخ الراجحي حفظه الله متولى له بحياه بعض الفول الفول رحمه الله عليه تلك بالهبتناچو يساودي بالهبتناچو بنك الراجحي ميلا لايچو نالبات حج هيدا سو منامن ياقوال بنك الراجحي بنك علاچو اسلاميك بنك علاچو دها نبر يدها بيتسبناچو كذا تنستو نو حبت ياغنيوتنا 200 ሺህ ዛፍ የቴምር ዛፍ ወቅፍ አላቸው ቀሲም የሚባል የሳውዲ ቦታ ላይ
ሁለት መቶ ሺህ ችግኝ ሁለት መቶ ሺህ ዛፍ ማለት ነው። ወይም ሁለት መቶ ሺህ እግር ልበለው በእንትን በቡና ቋንቋ ሁለት መቶ ሺህ እግር ሁለት መቶ ሺህ ዛፍ የቴምር ዛፍ ወቅፍ ለአላህ ብለው የሰጡት ነው። ያ የሐረም ላይ የሚፈጠር የአፍጥር ቴምር የእሳቸው ቴምር ነው። ወቅፍ ነው ኸላስ ሊላህ። እጅግ በጣም ሰፊ ኤሪያ የሸፈነ ጊነስ ቡክ ላይ የተመዘገበ ማለት ነው። ዶኔት ለነፃ አገልግሎት የተሰጠ በነገራችን ላይ ኢማም ማናቸው ሼክ አራጅሒ አንድ ታሪክ አላቸው። ኸይር የሰራ ሰው ኸይሩን አያጣማቸው። ትንሽ ናት ብለን ኸይር ነገር አንናቅ። በዱንያም በአኼራም አላህ ምንደዋን ይከፍላል። ተማሪ እያሉ ኤሌመንተሪ ተማሪ እያሉ አንድ ብር አንድ ሪያል አዋጡ ይባላል። የትምህርት ቤት ጉዞ አለ አይደል? ልጆች የሚያደርጉት ጉዞ እዛች ጋር ለመሳተፍ ወላጆቻቸውን ሲጠይቁ ብር የለንም ይሏቸዋል። የምስኪን ቤተሰብ ልጅ ናቸው። በጣም ልባቸው ተሰብሮ ባለበት ትምህርት ቤት ላይ አንድ ፍልስጤማዊ ሙደሪስ መምህር ነበር እና መምህሩ ጥያቄ ይጠይቃል። ሲጠይቅ ለመመለስ ሙከራ ያደርጋሉ እኒህ ሰው ራጅሒ ህፃን እያሉ ማለት ነው። ሽልማት አንድ ሪያል ይሰጣቸዋል። እኔ የዛኔ ልመልሰው አልመልሰው እንኳ ትዝ አይለኝም አሉ። ግን ሰጥቶኛል። ሶደቃ ነው የሰጠኝ ወይስ ሽልማት ነው አላቅም አሉ። ግን እንደዛች አንድ ሪያል በህይወቴ ተደስቼ አላቅም አሉ። አስደስቶኛ ያቀ ሄድኩ፣ ከፈልኩ፣ አብሬ ጉዞ ወጣው ከህፃናቶቹ ጋር ለዘመናት ያቺ ደስታ ውስጥ ያለች አሉ። በጣም ነው የተደሰትኩት። በቃ እኩል ሆንኩ ከልጆች ጋር ሆነው ማለት ነው። ከብዙ ዓመታት በኋላ ቢሊየነር ሆኖ ራጅሒ ይህንን መምህራቸውን ፍለጋ ትምህርት ቤት ሄዱ። ያችን አንድ ብር የሰጣቸውን ሰው ማለት ነው። ሄዱና ሲፈልጉት ጡረታ ወጥቷል ተባሉ። ስራም የለውም በጣም ተቸግሯል፣ ውሰዱኝ አሉና ሄዱ። አገኙትና አስታወስከኝ ወይ? አላስታወስኩም። አንድ ሪያል እኮ በዚህ በዚህ ጊዜ እንደዚህ ህፃን እያለሁ እንዲሸልመኸኛል። አስታወስኳቸው። እሷን ሪያል ታዲያ ሊሰጡኝ ነው ወይ መጡ አላለ። ከዛ በመኪናቸው ይዘውት ሄዱ። አንድ ቪላ ቤት ውስጥ አስገቡት። ይህ ቪላ ቤት የዛች አንድ ሪያል ክፍያ ነው አሉት። ይህ የምታየው መኪና ያንተ መኪና ነው። በህይወት እስካለህ ድረስ ደግሞ የሚበቃህ ያክል ደሞዝ ተከፋይ ነህ ከኔ አሉት። በጣም ተደሰተ። ምን እንዳሉት ታውቃላችሁ? ወላሂ አሉት፣ አሁን አንተ የሚሰማህ ደስታ እኔ ያኔ አንዷን ሪያል ስትሰጠኝ ከተሰማኝ ደስታ ጋር አይነጻጸርም፣ የኔ ይበልጣል አሉት። እኔ በዛች ሪያል የተደሰትኩት አሁን አንተ ከምትደሰተው ይበልጣል አሉት። ከምን የተነሳ ነው? ለሰው መልካም መዋል፣ ለሌላ የሚያልፍ ስራ መስራት እጅግ በጣም ጠቃሚ ነው። ቀዳሚ ያደርገናል በዱንያም በአኼራ። አው በና መስጂደን ስንት ጠቀስ? ዒልም ያስተማረ ወንዝ የጠለፈና ለሰዎች አገልግሎት የሰጠ ጉድጓድ ውሃ የቆፈረ ቴምር ዛፍ ተክሎ ለሰዎች አገልግሎት የሰጠ መስጂድ የገነባ አው ወረተ ሙስሐፈን ወይም ቁርአን ወቅፍ ያደረገ ሰው እሱ ሞቷል፣ ቁርአኑ በተቀራበት ቁጥር አጅር ያገኛል። አው ተረከ ወለደን የስተግፊሩ ለሁ ባዕደ መውቲ ወይም ልጅ ወልዷል፣ እሱ ከሞተ በኋላ አላህን ምህረት ይለምንለታል፣ ያ ሰው ሞቶም አጅሩ ይደርሰዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። አምስተኛ ተንዊዕ ፍኑን አልሐሰናት የሐሰና የመልካም ስራዎቻችንን መስኮች መለያየት፣ ብዙ አይነት መስክ ማለቅ። የትኛውን አላህ እንደሚቀበለንም አናውቅም። የትኛዋ ላይ ሞር ኢኽላስ እንዳለን አላህ ብቻ ነው የሚያውቀው። ግልጽ ነው አይደለም? አንዳንድ ጊዜ እዚህ መስጂድ ላይ አሁን መስጂድ መስሪያ ይጠየቃል፣ የታመመ ሰው ማሳከሚያ ይጠየቃል፣ ብዙ ነገር ይጠየቃል አይደለም? ሁሉም ላይ መሳተፍ ያስፈልጋል። እዛኛው ላይ መስጂድ ላይ ስለሰጠው ይለፈኛ ይባላል። ሁሉም የኸይር ፈን ላይ መሳተፍ ያስፈልጋል።
ነብዩ አለይሂ ሰላቱ ወሰላም በተለያየ ሐዲሳቸው ላይ ቀልብን የሚያለዝብ ነገር ጠቁመውናል። ለምሳሌ ذكر على بذكر الله تطمئن القلوب አይደል? ልብን ያረጋጋል ያለዝባል። ግን ሌላ ደግሞ ልብን የሚያለዝብ ነገር ነብይ ሰለላሁ ዐለይሂ ወሰለም ነግረውን ذكر ብቻ ከመናደርግ ሌላ ምን አለ? أتحب أن يلين قلبك وتدرك حاجتك ልብህ እንዲለሰልስ ረቂቅ እንዲሆን ቀልብህ ለስላሳ እንዲሆን ትፈልጋለህ? የምትፈልገውን ሐጃህ ደግሞ እንዲወጣልህ ትፈልጋለህ? ارحم اليتيم على النبي صلى الله عليه وسلم يتيم اذن لت وامسح راسه راس دبسه واطعمه من طعامك كمت بلاو مغبو يلين قلبك وتدرك حاجتك لبه يلسلسال حاجه يفسمال على النبي عليه الصلاه والسلام يهونه غزي حاجه بطام يزنال بطام كباد غدا ينور منال እስኪማን አለ የቲም ከጀሱን ላስደስቶ አላህ የኔን ሐጃ ያወጣዋል። እንዲህ ነው ማሰብ ያለብን አይዋል ያኹ። ለአንነ ነብይ ሰለላሁ ዐለይሂ ወሰለም ማዳ ቀውል ነብይ የነብዩ አለይሂ ሰላቱ ወሰለም ንግግር ነው وما ينطق عن الهوى ان هو الا وحي يوحى وحي ወርዶላቸው እንጂ ከራሳቸው ከሐዋቸው የሚናገሩ ነብይ አይደሉም። ነብዩ አለይሂ ሰላቱ ወሰለም ሐጃ ይወጣል ይወጣል خلاص ما نقص من صدقه من مال ከገንዘብ ሰደቃ አያጎድልም አያጎድልም والله አያጎድልም። 100 ሺህ ብር ያለው ሰው 30 ሺህ ብር ሰደቃ ቢሰጥ 70 ሺህ የ100 ሺህ በረካ ነው ያለው። ከዛ በላይ ሌላ ይዞ ይመጣል ነው ይሄ مجرب ነው ነው سبحان الله። ነብዩ አለይሂ ሰላቱ ወሰላም የዓርሽ ጥላ ስር ስለሚጠለሉ ሰዎች ሰባቱን ሰዎች ገልጸውልናል። ሰባቱን يظلهم الله يوم لا ظل الا ظله امام عادل فتنيا فتح فتحاوي دانيا بالله መንገድ ላይ ያደገ ወጣት በመስጂድ ላይ ቀልቡ የተንጠለጠለ ሰው ለአላህ ብለው የሚዋደዱ ወንድማማቾች የአላህ ሱብሃነ ወተዓላን ብቻውን ገለል ብሎ አስቦ አኺራን አስተውሶ ያለቀሰ ሰው አንዲት ሴት በገንዘብም በቁንጅናም ከፍ ያለ ደረጃ ላይ ያላት ሴት ለሐራም ጠርታው እኔ አላህን ፈራለሁ ያለ ሰው ሰደቃ ሲሰጥ ደግሞ ከማንም ደብቆ ቀኝ እጁ የሰጠችውን ግራ እጁ ሳታውቅ የሰጠ ሰው ይህንን አሉ ነብዩ አለይሂ ሰላቱ ወሰላም። በሌላ ሐዲስ ደግሞ ሌላ ነገሩ ምን ነገሩ በጀን በዓርሽ ጥላ ስር ሊያስጠልል የሚችል ሌላ ስራም ተቆመውናል ነብይ ሰለላሁ ዐለይሂ ወሰለም። እንደው ከሰባቱ ውስጥ የለውም ያለ ሰው እዚህኛው ውስጥ ደግሞ መሞከር ይችላል ማለት ነው። ተጓተናል አይደል? ሐሰናቱ መልካም ስራ መስኮቹ ብዙ ናቸው። ምን አሉ ነብዩ አለይሂ ሰላቱ ወሰለም? አህመድ እና ሙስሊም በዘገቡት ሐዲስ ላይ من انظر معسرا የተቸገረ ሰው ጊዜ የሰጠ ሰው ገንዘብ አበድረህዋል ሰውየውን ተቸግሯል መክፈል አልቻለም ጊዜ ከሰጣው አራዝም ይላልና አ የዛሬ አንድ ወር ተባብለን ነበር ሁለት ወር ጨምር ይላልው አብሽር ያ ሰውዬ እንዴት ነው ቢደሰተው ሱብሃንአላህ አ من انظر معسرا او وضع عنه ወይም ደግሞ እንዴት አርገ ነው መከፈል እንደይን ይያለ የተጨናነቀ ባለበት አውፍ ብያለሁ ያለ ሰው አለ ነብዩ አለይሂ ሰላቱ ወሰላም አዘለሁ الله في ظله يوم لا ظل الا ظله የሱ ጥላ እንጂ ሌላ ጥላ በሌለበት የቂያማ ቀን በዓርሽ ጥላ ስር ያጠለዋል ነብዩ አለይሂ ሰላቱ ወሰላም። እንዲጠለለ ምን ማለት ነው? ሰባቱን ሰዎች ዘረዘሩልን ነብዩ ሰለላሁ ዐለይሂ ወሰለም። በሌላ ሐዲስ ደግሞ ከሰባቱ ውጭ የሆነ ደግሞ ሌላ ስራ ተቆሙን ማለት ነው። ስራዎች የተለያዩ ናቸው። በእነኛ ስራዎች የቻልነውን ያክል ማድረግ እንችላለን። ስድስተኛው ምክር አዳሉ على الخير كفاعله خير ነገር መጠቆም የመስራት ያክል ነው ይባላል። ሁሉን ነገር መስራት ላይሳካልን ይችላል ይሆናል።
ግን አምር ቢል ማዕሩፍ እንዲናድርግ እንዲያድርጉ መልካም ነገር ማዘዝ በመልካም ነገር ከመጥፎ ነገር መከልከልና በኸይር ነገር መጠቆም የመስራት ያክል አጅር ያገኝ። እኔ እየሰራው ነው ቀለብቻዬ ከመሰራ ወንድሜ እንዲሰራ ብነግረው እሱ ሲሰራ እኔም አጅር አገኛለሁ አለ። ተጋባናል። እኔ እንደውም የሆነ በቃ ሞቼ ከሆነ እሱ እየሰራበት ነው ያንን ነገር እኔ ሞቼም አጅሬ መዘገበኝ። ተጋባናል። አዳሉ على الخير كفاعله የመጀመሪያው ሰው ጠቋሚው አጅር ያገኛል። የሚሰራው ሰው ያጅሩ ሳይቀነስ ማለት አይቀነስም ደግሞ አጅሩ ያሚሰራው ሰው ኢንሻአላህ ዚክር ማድረግ አለበት ብዬ አንድ ወንድሜ እንደው ዚክር ብናደርግ ስለ እስትግፋር ነገርኩት እስትግፋር አደረገ እሱ ያገኘው አጅር ነው የማገኘው የሱ ሳይቀነስ። ተግባባናል። ግልጽ ነው። አሁን ውድድሩን በፍጥነት የምናሸንፍባቸው መንገዶች ነው ያወራን ያለው። ብቻዬን ኸይር ከምሰራ ሌሎችንም ኸይር ተቆሚያቸው በመልካም ነገር ላይ የዛ ያጅሩ ተሳታፊ መሆን ይችላልው። ሰባተኛው سبق درهم 100000 درهم 1 درهم 1000 درهم اللي بلت ይችላል 100000 درهم اللي بلت ይችላል 1 درهم اندت نبي عليه الصلاه والسلام قالوا رجل له درهمان اخذ احدهما فتصدق به عند ذو 2 درهم نا يالوا عندوان يازل راسه አንዷን ሰደቃ አደረገ። ወረጁሉ ለሁ ማሉን كثير ሌላ ሰው ነው በጣም ብዙ ገንዘብ አለው መልቲ ሚሊየነር ነው ብዙ ገንዘብ አለው فاخذ من عرضه 100000 فتصدق بها 100000 صدقه ወጣ ማን ይበልጣል አንድ ዲርሃም ወይስ 100000 ዲርሃም ለምን አንድ ዲርሃም የሰጠው ሰው የንብረቱን 50% ነው የሰጠው ተግባብተለ ሁለት ነው ያለው እ ይሄኛው ሰውዬ ግን ምናልባት 0.01% ሊሆን ይችላል እየሰጠ እሱ 100 ሚሊዮን ብር ቢኖረው 100 ሺህ ብር ቢሰጥ ማለት 0.1% ነው የሰጠው ማለት ተግባባን 100 ሚሊዮን ብር አለው 0.1% ሰጠ 100 ሺህ ብር ነገር ግን ሁለት ዲርሃም ያለው ሰው ከዛች ከፍሎ ሲሰጥ ልክ 100 ሚሊዮን ብር ያለው ሰው 50 ሚሊዮን እንደሰጠ ማለት ነው። ተግባብተናል አይደል? 50% ነው የሰጠኛው ሰው ይሄ። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም አንድ ዲርሃም 100 ሺህ ዲርሃምን ቀደመች አሉት አይሂ ሰላተ ወሰለም። ያለንን ነገር ስናካፍል ትንሽ ናት ብለን አንሰስት ምን ያደርጋል የኔ አስተዋጽኦ ትንሽ ነው ላላ አላህ የሚያዩ ከኛ አንፃር እኛ ያለንበትን ግሩፕ አይቶ ነው አላህ አጅራችንን የሚሰጠን ማለት ነው። ስምንተኛው የምንተካባቸው እድሎች አላህ ሰጥቶናል። ያለፉንን ኸይራት መተኪያ መንገዶችን መጠቀም ያስፈልጋል። መተኪያ መንገዶች ነብዩ አለይሂ ሰላቱ ወሰለም መናማ عن حزبه ورد نورات كل የሚቀራው ቁርአን ይኖረዋል ዚክር የሚያደርገው ይኖረዋል ሁሌ በቋሚነት የያዘው ነገር ይኖረውና ያቺን ሳያደርግ ተኝቶ ቢያልፈው ለይል ሰላት ለምሳሌ ሁለት ረካዓ ሁሌ በቋሚነት ይሰግዳል አንድ ሰው ከፈጅር ሰላት በፊት ግን ድንገት እንቅልፍታል በቃ ለይል ሰላት አመልቶታል በቃ የዛሬ ለይል ሰላት አለፈ አይባል በዲናችን አላህ ረሂም አይደል ዝነቱ ሰፊ እኮ ሌላ ማካካሻ ሰጠዋ ምን አሉ ነብይ ሰለላሁ ዐለይሂ ወሰለም በሰላተ ፈጅርና በሰላተ ዙህር መካከል ሌሊት ያለፈውን ዒባዳ የሰራ ሰው ይሳፍለታል ልክ ለይል እንደሰገደ። አላሁ አክበር። ሁሌ ይሰግዳል አለፈው ከሰላተ ፈጅር እስከ ዙህር ባለው ጊዜ ድረስ ያቺን ካደረገ አጅሩን ያገኛል ማለት ነው። ዘጠነኛ መጠንቀቅ ያለብን ነገር ነው። ዘጠነኛ የምንሰራውን ኸይር ስራ ከአውዳሚ ነገሮች መጠንቀቅ አለብን። ኸይር ስራችንን ባዶ ከሚያደርጉ ነገሮች ውድድር ላይ ነው ያለነው ውጤት እያስመዘገብን መጠን ብን የሚያደርግ ነገር ደግሞ እንዳንሰራ መጠንቀቅ ያስፈልጋል። ነብዩ አለይሂ ሰላቱ ወሰለም ምን አሉ? ለአዕለመን አቅዋመን ሚን ኡመቲ እኔ ከኡመቶቼ ማውቃቸው ሰዎች አሉ
ሰዎች አሉ አሉ። የቂያማ ቀን ይመጣሉ በጂባሊ ተሃማ የተሃማን ተራራ ያክል ሐሰና ይዘው ይመጣሉ። አላህ ግን ያንን ሐሰና فيجعلሁ الله هباء منثورا ብናኝ ያደርግባቸዋል ያጠፋባቸዋል አሉ ነብይ ሰለላሁ ዐለይሂ ወሰለም። አማ ኢነሁም اخوانكم ومن جلدتكم ياخذون من الليل كما تاخذون የናንተ ወንድሞቻችሁ ናቸው ከናንተው የሆኑ ሰዎች ናቸው ለይል ሰላት እንደናንተው ይሰግዳሉ ከሌሊት የተወሰነን ያገኛሉ ولكنهم ነገር ግን እነሱ አሉ قوم اذا خلو بمحارم الله انتهكوها الله ከሰዎች ተለይተው ብቻቸውን በሆኑ ጊዜ ሐራምን የሚዳፈሩ ናቸው አለ አላህ ተበከ። በዚህ በተለይ በሶሻል ሚዲያ ዘመን በሞባይል ዘመን አንድ ሰው ብቻውን ሰዎች ጋር ሆኖ እንኳን ብቻውን መሆን የሚችልበት ዘመን ላይ ነው። ከሰዎች ጋር ሆኖ ብቻውን ወንጀል መስራት የሚችልበት ዘመን ላይ ነው። ኸልዋ ለብቻ ተነጥለን የምናደርጋቸው ነገሮች በጣም መጠንቀቅ ያስፈልጋል። በተለይ ወጣት ወንድሞች እህቶች ከፌስቡክ ከዋትስአፕ ከተለያዩ የሶሻል ሚዲያ ጋር ያለ ግንኙነት በጣም በጣም ጥንቃቄ ያስፈልጋል። ሐራም ነገር ላይ አይናችን እንዳያርፍ አላህ Subhanahu Wa Ta'ala የማይወደው ነገር ልምድ ውስጥ አዲክሽን ውስጥ እንዳንወድቅ መጠንቀቅ አለብን ኢንሻአላህ። ምክንያቱም የምንሰራቸውን ስራዎች ነብይ ሰለላሁ ዐለይሂ ወሰለም በገለጹት መልኩ ምንድነው ብናኝ ያደርግባቸዋል ሀባ መንቱራ የተበተነ አቧራን የሚያደርግባቸዋል ብለዋል። ብዙ ኸይር ሰርተዋል ለይል ሰላት ሰግደዋል የናንተ ወንድሞቻችሁ ናቸው ግን ይመጡና ምን ይልባቸዋል ስራቸው በሙሉ ለምን ለብቻቸው ተገለው አላህ Subhanahu Wa Ta'ala ሐራም ያደረገውን ነገር ይዳፈራሉ ብለዋል። የመጨረሻና 10ኛው ነጥብ ላይ ልምጣ بين الشرة والفترة በዚህ ውድድር ላይ ወደ አላህ በሚደረገው ውድድር ላይ ከፍተኛ መነቃቃት ነሻጣ ላይ የምንሆንበት ጊዜ አለ የምንደክምበት ጊዜ አለ። ይሄ ናቹራል ተፈጥሯዊ ኦኬ። ለምንድን ነው ሁሌ ነሻጣ ላይ የማንሆን ማለት የለብንም ሰዎች አይደለም ደከም ማለት አለ ነሻጣ የሚመጣበት ጊዜ አለ። ነብዩ አለይሂ ሰላቱ ወሰለም ان لكل عمل شره ولكل شره فتره ለእያንዳንዱ ስራ ነሻጣ በጣም ከባድ መነቃቃት ላይ የሚቆንበት ጊዜ አለ ፍጡር ደግሞ መዘናጋት ደግሞ የሚቆንበት ጊዜ አለ። فمن كانت فطرته الى سنتي فقد اهتدى ግን ስንዘናጋ ከሱናው ከአላህ Subhanahu Wa Ta'ala መንገድ ከነብዩ ሰለላሁ ዐለይሂ ወሰለም መንገድ እንዳንወጣ መጠንቀቅ ነው። ሌላ خیر ነገር በፍጥነት መስራት ማንችል ሐራም ነገር ላይ እንዳንወድቅ ራሳችንን እንጠብቃለን። እንደገና ራሳችንን ወንያችንን አነቃቅተን ደግሞ ወደ خیر እንመለሳለን ማለት ነው። እነዚህ 10 ምክሮች በመናደርገው ሽክድድም ቀዳሚ እንድንሆን ያደርጉናል። አላህ Subhanahu Wa Ta'ala በሰማነ የምንጠቀም አላህ ያድርገን። የተናገርኩት መልካም ከሆነ ከአላህና ከረሱል ነው መጥፎ ከሆነ ደግሞ ከኔና ከሸይጣን ነው። አላህ Subhanahu Wa Ta'ala የሰማነውን የምንተገብር ህይወታችንን የምንቀይር በሽክድድሙ ላይ ቀዳሚ ሆነን ደግሞ ከተሸላሚዎች የምንሆን አላህ ያድርገን። ቢገይር ሂሳብን ወላ አዛብ ያለምንም ቅጣት ያለምንም ሂሳብ ጀነትን ግቡ ከሚባሉት ሰዎች አላህ ያድርገን። ይህንን ሙሐደራ የታደመ ይህንን ሙሐደራ የሚሰማ የሚያሰማ የሚያደርስ በሙሉም ደግሞ አላህ Subhanahu Wa Ta'ala ወንጀሉን ይማርለን። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።